ወርቅ ቢዘል በአዲስ አበባ ላይ አለቀም ቆሜ ይከባሻል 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 ይያልኩ ነው ወርቁ ዱክ ዱክ ሲል ይከባሻል የማንም መኖር አቆና መቤቴ ነው አንድ ታክሲ ውስጥ ገብተሽ ስምንት አይነት ቋንቋ እየሰማሽ ትሄጂ አይ ውድ የወይኒ ሾ ፕሮግራም ተከታታዮቼ እንግዲህ ዛሬም እንደተለመደ በዚህ ሰዓት የወይኒ ሾ ፕሮግራም የሚጀምርበት ሰዓት ነው። ዛሬ እንደሌላው ጊዜ ቀጨኔ መድኃኔዓለም ማርገጃ አካባቢ ነው የምገኘው። ይሄ ደግሞ ምንድነው እዚህ ጋር ከልጆቹን ከማግኘቴ በፊት እዚህ ጋር እንዲቀረጽ የተፈለገበት ዋናው ምክንያት ማርገጃ ሲባል ይሄ ቦታ እናቶች በሐዘን ጊዜ ይረገድበት ነበር። ማርገጃው ቦታ እዚህ ጋር እንደነበረ እዚህ አካባቢ ያሉ ሰዎች ነግረውኛል። በርግጥ ማርገጃ ተብሎ ይረገድበት የነበረው ከዚህ በጣም ከረጅም ጊዜ በፊት ነው። አሁን ያ ነገር ያ ስርዓት ቀርቷል። ምክንያቱም ሐዘንተኞች ሊጎዱ ስለሚችሉ በዚህ መንገድ ሐዘን መግለጽ ተገቢ አይደለም በሚለው አሳማኝ ሁኔታ የቀረ ቢሆንም ግን ታሪካዊ ነገር ስላለው እዚሁ አካባቢ ያለውን ነገር ለማሳወቅ ነው። እንግዲህ ተመልካቾቻችን አሁን ወደ ማርገጃ ሰፈር ልጆች ነው የሚሄደው። አብረን እንሄዳለን። ጨዋታችን በጋራ የምናየው ይሆናል። አመሰግናለሁ። ውድ የወይኒ ሾ ፕሮግራም ተከታታዮቻችን አሁን ቀጨኔ መድኃኔዓለም ማርገጃ ሰፈር ነው የምገኘው። ልዩ ስሙ ማርገጃ በመባል ነው የሚታወቀው። እዛን የተገኘሁት እንግዲህ ልጆቹን አግኝቻቸዋለሁ። የማርገጃ አካባቢ ጨዋታ ምን ይመስላል የሚለውን እኔ ተገኝቻለሁ። እንደተለመደው አብረን የምናየው ነገር ይሆናል። እስቲ ማርገጃ ለምን ተባለ? ቀጨኔ መድኃኔዓለም ልዩ ስሙ ማርገጃ፣ የጥበብ መንደር፣ የጥበብ መፍለቂያ፣ የጨዋታው ቦታ ይባላል። ቀጨኔ መድኃኔዓለም ማርገጃ የተባለው ስም የምታዩት ታላቁ ደብር ልጅ ኢያሱ ነበር ያሰሩት። ልጅ ኢያሱ ያው የሮያል ፋሚሊ ቤተሰብ ስለሆኑ እሳቸው ስላሰሩት ብዙ ጊዜ የነገስታት ቤተሰቦች ቀብራቸው እዚህ ነበር። ብዙ ሰዎች እዚህ ይቀበራሉ። እና ያው ባለፈው ታሪክ የነበረን የኢትዮጵያ ባህል አለ። በለቅሶ ጊዜ ትላልቅ ሰዎች ሲሞቱ ያው የሰሩት ገድል ይነሳና አርበኛም ሆኑ ልብሳቸው ተይዞ ገድላቸው ምናምን ተይዞ ያው ይፎከራል፣ ይጨፈራል፣ ከዛ ሴቱ ያረግዳል ምናምን እና እዚች የምታታላቋ ዋርካዋ ስል እዛ ሴቱ ይከብና ያው ያረግዳል። አረገደ ማለት ነው። ማርገጃ ማለት ደረት። አዎ፣ ማርገጃ ማለት አዎ፣ የሚረገድበት ቦታው ማለት ነው። ኦሆ ኦሆ ኃይሌ ይበለዘ በቃ ዜማው ራሱ እንደዚህ ያለው ውበት አለው፣ ቅላጽ ያለው ነው። ኦሆ ሪትም አለው፣ በጣም የሚገርም ሪትም አለው። እንደውም አሁን ቴዲ አፍሮ የሰራበት ሪትም የሙሾ ሪትም ሙሾ ሪትም ነው። አሁንም ግን አለ እንደዚህ? አሁን የለም። ያው ባለፉት ጊዜ በነበረው ስርዓት የጎጂ ባህል ነው በሚል መንግስት አስቀርቶት ነው። 83 ዓመተ ምህረት አካባቢ ነው። እኛ ልክ ስትፈነዳ ማለት ተወገዘ። አዎ፣ አንተ ስትፈነዳ 83 ዓመተ ምህረት ደርግ የወደቀበት ወቅት ነው። ኢህአዴግ የገባበት ወቅት ነው። በወቅቱ ኢህአዴግ እንደገባ ደግሞ ብዙ ሰው ብዙ ወጣቶችን ስትሮጥሉ ወደ ሱቅ ምን ሰርቆ ነው ብሎ ከጀርባ የለቀቀበት ወቅት ነው። እና ብዙ ሰው ወጣ ተልቆብላል። እናንተ ወደ ሱቅ ስትሮጥ ነው? እኔ ወደ ሱቅ ስሮጥ ሳይሆን እሺ፣ ስራቷን ነበር ባ 84 ዓመተ ምህረት ነው። ያው እኛ በጣም ጸበኞች ነን፣ አንታማም በጸብ እና በግሩፕ ሄደን ያልተጣላንበት ፒያሳ ሁሉ ተራ የኛ ነው እስከ ማለት ደረጃ ደርሰን ተራውን ተቆጣጠር ነበር በዱለኝነት። በዛ ሰዓት መንግስት ዱለኛ ዱለኛ የሆኑትን እየመረጠ እስር ቤት ያስገባል። ታድሶ ታድሶ እያለ ሲያስገባ መያዝ አልቻልንም። በወቅቱ መያዝ ያልቻሉት ለምንድን ነው ሲባል መሳሪያ ይዙብናል። ስለዚህ እነሱ ሳይመቷችሁ ቀድማችሁ ምቱት በሚባልበት ወቅት ላይ ነው ቀድሜ በስምንት ጥይት ተተኩሶ ከስምንት ጥይት ሁለት ጥይት አግኝቶኝ ሁለት እግሬን መቶ እና ወንድሜ
ይገኛል ይዘረኛል እኔ ማhall ደም ይፈስ እግሬ እንደ ጓደኛ ከጎን ተኝቷል ወንድም ወንድም ይገኛል ይዘረኛል ይሽከረከረኛል በኋላ በእምትል ኮፍያ በዘመኑ መታ ነበር በብረት ወይ ምትባል ለሌለ ተመታው ተሳዛው ድቃል አባቴ አለው ኮፍያይና ቀበለኝ እንዳይወስድብኝ አላላ አልወደ እዚህ ነበር በጣም ማለት በገደሉ ኖሮ ብሎ ጠሎኝ ወንድም ወገዛ ወንድም እናት አባቴ ልጅ ሆነ ያው በቃ እንደኔ ከተማው ላይ አቁት ነው ትንሽ ያው ተነት ላሰልጥም ብዬ ቄራ ይዣችሁ እሺ ቄራ እናታለችኝና ዘካዊ ቄራ ሚኖርማን ሰው አባብዘኝ ትግሬ ማብረሰብ ነው የትግሬ ሽሩጣ ጋር ገንበለም በጣም ተመጫጩ ብናምን ወደ ሰፈር እንይተባለና 6 ቁጥር ላይ ወጣ ድሮያን ቄራ ሸት ነበር የሆነ ሽታ ነበር ፋብሪካው 6 ቁጥር ላይ ወጣልሽና ሜክሲኮ አካባቢ ደረሰ ሳቸው ይሄ ሽሩዋል ተመቻቸው መሰል ወደረጉት አጥብጭ ራሱን ያረጋል ወደረ አንዳይ ስውር ጎበዝ የደረሰና አባት ሜክሲኮ ነው ሜክሲኮ ደርሷል ይሄ ምን ሜክሲኮ ነው ቀራ ነው ደሳ ለመምጣት ፈልጌ ሰው ይጣራቀማል ይጣራቀማል የፒያሳ ታክሲ እየሞላ ያለው የፒያሳ ታክሲ እየሞላ ያለው በህጉ መሰረት ፈስ ከመጣብሽ ብቻሽን ኮንሽ መፍሳት ነው ፍሳ ነው የሚለው አኪም ከሰው ጋር ኮንክ ደሞ ቋጥረው ነው የሚለው እሺ ጂንስ ሱሪ ነው ያረኩት ቃሪያ ነው ጠበብ ብላለች ቆይ አልኩኝና አልተመቸኝምና ወጣ ራቅ አልኩኝና ከሰው ለከና ሰርግ ከመፍሳት አንድ ሰው ፈዛላለም በመከራ የጠበቁት ዝም ብዬ እንደ በየገባው ሆላለ ግብ ትላለው ሁሉም አፍንጫው እኔ ስሞታለሁ እንደ አፍንጫው አፍንጫው ይደግፍ ወያሏ መስኮት ከፍታ አየር ተስብና እንደገና ወደዚህ ነው ከካ ከኔ ከሁለተኛው ወንበር ላይ ፈረንጅ ተቀመጠ ፈረንጅ ደግሞ ፋሱን አይቋጥርም ይባል በእኛ ጭንቅላት የተቀመጠ ነጭ ፈሳሽ እንዴ አላ ወላለ ሰለኝ ሲም አጅሮ ካብሮን ሽሮ ወቃሪያ ሲበላይ ነበር ነው እናቴ ትምት ነው የለው ማርገጃ አካባቢ የተፈጠረ እንደዚህ ማህበራዊ ህይወት ውስጥ ሆኖ የተፈጠረ ማይረሳ ሳቅን የፈጠረ አጋጣሚ አብዛኛውን ጊዜ ያው የቀብር አካባቢ ስለሆነ እዛ ቀብር ቦታ ቮካል ምቃ ድምጻችንን ምንጠርግበት ምንጮህበት እዛ ቦታ ምን እናዛበት ነው እና በአጋጣሚ እንዲተሰብስበን ቁጥለን ከማንከን ወጥታልኩኝና እና ከ17 አመት በፊት የሞታችሁ ሙታኖች በሙሉ እንደዚህ ተሰብስበናል እና እንትን እኔ የምታውቁኝ በሙሉ እኔ ድምጼን እንትን እያልኩኝ ነው የጠራረኩት የእግዚአብሔር መልእክተኛ ስለሆንኩኝ ተነሱ ተነሱ እያልን እንደዚህ ተሰብስበን ይሄ ጦጣ አበደ እንግዲህ ተነሳበት አበደ ተነሱ እያልኩኝ ስጮህ ለካኛ ከመቀመጣችን በፊት ረጅም ሰውዬ ቄስ ናቸው ሽንት ቤት ተቀምጠዋል ባሁን ተደብቀው ቀስ ብለው ብድግ ይጋላሉ የሁላችን አንድ ማናውራ ይሄ ጦጣ ዛሬ አስበልኝ መንፈስ ነካክቶ አስበልኝ ሽሽ ተባከም አብልጥ ትልቅ ምንን እየተደነቃቀፈና ደለ ገና ደማ ባራ ባራ
ቢላው ቢላ ፒቴሺ ቢላታ ቦምቤ ቄሪሺ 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 ሰላሳ ሲታ አርባ ቢላው ቢላ ፒቴሺ ቢላታ ቦምቤ ቄሪሺ ቢላው ቢላ ፒቴሺ ቢላታ ቦምቤ ቄሪሺ ሰልጥኝ ተፈሪ መኮንን ነው ግራጁዌት ያረኩኝ። አሁን እየሰራሁበት የምገኘው በሱና በቴክኒካል እነት ነው መሰለው። ደፈራለሁ ኤሌክትሪክን እንደ ጓደኛዬ ነው የምጠጣውና ሳላጠፋ ነው መሰለው። አንዳንዴ ለምን አይዘን ሳጠፋስተ ከዚህ ማይዘኛል እና ሰላም ደሉ ኤልፓ 14 ሆኖ ደሙ መስጠት ፍራንክም አይሰጥም እና ምን ኦሮ ደሙ ማሪንጋሬ ነው ነፍሱን ማሪንጋሬ ነው ማለት ነው። ኢንጋኔ እንዲሚጨብጠው ማለት ኢንጋኔ እንዴ ኢንጋኔ የሚባል ጓደኛ አለ ኤሌክትሪክ ታይ ታይ ያለ ነው የሚሰራው እሱ ነው ታይ ስትይዞ ታይ ያለ ነው እንደዚህ የሚያሽውና ነፍሱን ይማር ኢንጋኔ በጣም ኤሌክትሪክ ባለሙያ ነው እና እሱ ነው እቺ ተቀርጾብኛል ኤሌክትሪክ ሙያና 380 ቮልት ነው 3 ፌዝ እና እየሰራሁኝ እዚያ አዋራኛል እዚህ 380 ሆነ ይጆል ነው ያለ ተናገርኩትን ቃል መቼም አልችለውም አልተፈጠረም አፍሩት ከዘተልሽ ለተፈጠረም ከዛ በቃ ጥርስ ጥርስ ነው የሸተተው በዚህ በረዳ ያልፈነዳ ቦታ ቁጭ ብዬልሽ አንድ ጓደኛ ይመጣና እስቲ ተረፍክ እንደ ብሎኝ ይዞኝ እጂ አብዘረዘ ካብዘረዘ ተደደደ አለ ምን ወንክሎ አለ ኤሌክትሪክ ያዘኝ እና እግዚአብሔር ይስጥህ ነው ወደዋለሁ ዘሪብዛ ወደው ዘሪብዛ ነገን እናስብ የሚል ከዛሬ 15 አመት በፊት የተመሰረተ ያካባቢውን ወጣት አደረጃጅቶ በአካባቢው የሚገኙ አረጋውያንና መማር ያልቻሉ ህፃናትን የሚያስተምር ድርጅት የፈጠረ ቦታ ማርገጃ ወጣቶች ተሰባስበው ማለት የማርገጃ ወጣት አዎ በአጠቃላይ ነገን እናስብ የሚል ታሪካዊ የሆነ ዛሬ ከመታየው ቀደምት የሆነ የዛሬ 15 አመት ጀምሮ አረጋውያንን መማር የማይችሉ የዚህ አካባቢ ህፃናት ተማሪዎችን በማስተማር ላይ ያለ ትልቅ ተቋም የፈጠረ ማርገጃ የሚባለው መንደር ማርገጃ በጣም ደስ ይላል። ብዙ ልጆች በዚህ አጋጣሚ አዲስ አበባ ዩኒቨርሲቲ ያስገብተናል። ይሄ የደካሞችን ልጆች እያስተማርን እየደገፍን ዩኒቨርሲቲ የደረሱ ልጆች በጣም ደስ ይላል። በዚህ አጋጣሚ የወይን ሾ የመዝናኛ ፕሮግራም ተከታታዮቻችን እንዲህ በየሰፈሩ እየሄድን የምናዘጋጀው ፕሮግራም ወጣቶች ስብስባቸው ለጨዋታ ብቻ አይደለም፣ ለቀልድ ብቻ አይደለም። ወጣቶች እንዲህ በአንድነት ሲሰባሰቡ ቅድም እንዳሉት በጋራ ያልቻሉትን እንዲችሉ አድርገው ትልቅ ቦታ ማድረስ የሚያስችል አቅም መፍጠር ይችላሉ ለማለት ፈልጌ ነው። በጣም አርጌ ነው ማመሰግነው። እንደዚያውም በመርዳት ላይ ሆኖ እንተስፍሽ እንደዚህ አሁን ረጅም ጊዜ ነው በመረዳዳት ውስጥ ያለው ማርገጃ አካባቢ የሆነ ግን የተፈጠረ የሆነ ቃይዛችሁ ሊሆን ይችላል መርዳት ላለባችሁ ሰዎች ስጦታ ይዛችሁ ስትሄዱ ያሳቃችሁበት የሆነ ያጋጠማችሁ ነገር የለም? የሆነ የተፈጠረ አለ? እኛ መቼ ነው ጣ ባለበት ምን ሳቅ የለም ምን ማለት ይገርምሽ አንድ ጊዜ እንደዚሁ እርዳታ አይደለም ያው ሰው ችግር ከደረሰበት ይሄ ጠወጣት ነው ገብቶ ገናጅ እሱ ነው ሬሳ ጣቢ እሱ ነው ውበት የሚሰጠው ለቅሶን እሱ ነው ለቅሶ ውበት እንድትረሺ ነው እንጂ አብረሽ እንድታዝኝ አይደለም። ለቅሶ የምትሄጂው አዎ ለቅሶን ማለት ለምን ያለ ነገር ነው ሰው እንደሚሞት ይታወቃል። ስለዚህ ማስረሳት ነው ያለብሽ። እኔ ፈጣነኝ ልክ እማማ የሚባሉ አሉ አሮጌት ናቸው በጣም እድሜ ጠገብ ናቸው ወደ 100 ምናምን አመታቸው ነው ሞቱ ተባለ። የወንድሜ ተስቡ ሽታይ አያታቸው ሞቱ ተባለና አያቱ ህክ ዘል እየገባሁኝ ሳይ እውነትም ድርቅ ብሏ አንሱ ተባለ። አነሳን ከስር ጨርቅ አነሰ ሽቦ አልጋ ላይ አስተኝተን ውሃ አምጡ አልኩኝ ቅጠል አምጡ አልኩኝ ላጠብ እኮ ነው
I don't know. ቸፋር ጌጥ ባረጋቸዋል እቺ ነው ወጣው እርቤ ጠገብናቸው ቤተሰቦቻቸው አያሩ ሲሄድ ነው 140 ሞልተው ነው የሞቱት። ምን ነው ባስቀረጥኳቸው ያኔ ሚዲያ እንደ ልብሽ አታገኙም። ሆናቴ እኮ ነው ደካሚ ሞት ተባለ። ያኔ 148 አካባቢ ነው እድሜያቸው ሞቱ ተባለ። በቃ ለደር ሁሉ ተነገረ። ሳጥን ተገዛ ምን ተባለ። ይሄ ተማመን እርግጠኛ ሆነ። በቃ ድመት ይታሰራል ሬሳ ተገብ ለምን አይጥበሏል ሬሳ ነው። ያው ድመት ይጠብቃል ሬሳ ነው። ከዛ ወይራ ይጫሳል። ሊኬጅ ምናምን ሽታ እንዳይሉ ወይራ ምናምን ነገር ይጫሳል። ከዛ መጣ አየሁኝ በመጋረጃ ተከልሏል። ውጭ ማማ የተባለ ለቀስልሻል። ከዛ ሳጮም ጋውስት ምን ዋላ ከዚያ ያለው ሳጮም ጋውስት የሚለቀሰው ልጅ ቦታ ነው እንዴ? እና ደምን በቃ አብረና እዚህ ሰበኛ ስፍር ቋል አሪፍ ነው ምናምን እሺ አልኩ። እጥኝ አፈሩን ገለባ አርግለት በድሉ አይለኝ ይባል ጓደኛ ነበር። እሱ ለራሱ ይጫጫ ነው አይደለም ሊደገፈውና ሊደግፈኝ እንደ አጠገቡ እንኳን ከቆምኩ ይወድቃል። ከዛ ብቻ ይዞኝ ሄደ። አንድ ቁጥር ወይ ሶስት ቁጥር ነኝ እንዴ ተሰብስበናል። አንድ ቁጥር ተጠራ ገባ። ወየው ወጥኩላን ምናምን ሞት አረጋደሉኝ ወይኔ ምናምን አንድ ሽማግሌ ፖስተር በል እንጂ የኛንም እኮ አስፈራራን ፈርተ ወንድ አይደለህ እንዴ? ወንድ ልጅ ጮሃል እንዴ ምናምን። የሽማግሌ ጠንከር ያለ እኔ ምን አስፈራኛል ምናምን አልኩና እኔ ተቆ ገቡ። እሳቸው ደግሞ ገቡና ትንሽ ቆይታ ምን ጀመሩ ምን ነካችሁኝ ሰውዬው ምናምን። ሰውዬው ሊጠራ ሶስተኛው ሊጠራ ሲወጣ ያዙት የሰው ሰው ገሏል እንዳይወጣ ተስፋዬማ ወይ ተነስ በሶስተኛው ተነስ። አንድ ጊዜ ደግሞ ምን ተፈጠረ መሰለሽ፣ አንድ ጓደኛችን ቢኒያም የሚባል በጣም የሚገርም ክሮፍት የሚባል ጫማ ገዝቶ መጣ እና እዛ ፋብሪካ ውስጥ ነው የምሰራው ያኔ ጫማ ገዝቶ መጥቶ ለእኔ ሊያሳየኝ ሲፈልግ እኔ ነው ያጣየኝ። ሄዶ ወደ ስራ ገባ። ቱታውን አደረገና ጫማዋን ግን አልቀየራትም። ግራይንደር አንስቶ ሲቆርጥ ግራይንደር ጫማውን መሀል ለመሀል እንዲህ ቀጥታ ሰነጠቀች። ወይኔ ጫማ ያለ ስመጣ ጫማው ተቀዳ። ምን ክላሉ ግራይንደር ሰጠ። በቃ ለኩኝና ጫማውን ይሄንማ መቀየር አለበት ወይ አማህ የሚባል ጓደኛ አለ ጫማ ቤት። ጫማን ፈጣሪ ነው ለሱ ሰጠ ነው። እሱ ጫማውን ደግሞ ከዚህ ቆረጠና መስታወት ጫማ ገደገደለትና መስታወቱን ጫማ አድርገን ጭፈራ ቤት ሄደ። የደስ ብሎ ሄደን እየደነስን እያለ በአጋጣሚ አብራን የምደንሰው ልጅ በጫማው ያረገችውን ቡታንቲ አይቶ ወይኔ ጉዴ ጫማ ያለ ቡታንቲ ያሳያል አሳየኛል። ምን አይነት ነው ባለው ቡኒ ሆኖ ነጭ ነጠብጣባለ አለ። በቃ ልጁ ተመቸኝ፣ ቢኒ ተመቸኝ። እና በጣም ይገርምሻል የሳይኮሎጂ ተማሪ ነው እና አሁን ያረግሽውን ፓንት ይነግርሻል። ሳይኮሎጂ ማለት ጠንቋይ ማለት ነው እንዴ? አይ በቃ እንደዛ ማለት ነው። ስለዚህ አሁን በአሁኑ ነው ግራጁዌት የሚያደርገው ይንገርሽ እንዲ አልኳት።
ምንድነው ያለው? ቡኒ ሆኖ ነጭ ነጠብጣብ ሲላስ ተስማሙል ድንፍስ ተቀዷል እንዴ ያለው? አንተ ፍሬ ባለኝና ሳመኝ ምን አይነት ጫማ ነው ያለው ማለት? ልጅቷ ደግሞ ያው እዛ ቡና ቤት ውስጥ መሰራ ስለሆነ ማረፊያ አዘዋለ። ከፈለግሽ ሌላ ቀይረሽ ብትመጪ ይነግርሻል። እስቲ ገብቼ ቀይሬ ልምጣለችና ላጥ ብላ ገባችና ሌላ ቀይራ መጣች። መጥ እንደመጣች ምንድነው ያረኩ ስትል ቆይ እንደነስ አልኩኝ አለ። ወደ ገደለ ቆይ እንደነስ አልኩኝ ሹቦ አልኩት ሹቦ አለ ሹቦ አለ አለ ገደለ ሪባ ያለው ጥቁር ነው። እዛ ሪባን አለው ጥቁር ነው ያለች ሽላታለሁ አውቆታል እኮ እንዴት ነው ለውቅ ይቻላል እንዴ ሳይኮታማሪ ዝር ግራጁዌት አልኩኝ ታክል ስገባ አሁን አርጌ የምመጣውን አያውቀውም ብላ ገብታ ስትመርጥ ፓንት የለም ከለለ ሲሆን ለምን ባዶ ይናል አለችና ባዶ አንከች። አሁን ምንድን ያደረኩት ያንጣ ነው ሽቦ እሷ ስትሄድ በሶፍት ይወለውላል ንቅዳ ስትመርጥ ከለለስ ፓንት ፈለገች አጣች። ዝም ብላ ክፍቱን መጣች መጣ ሹፍ ያንጫ ነው ይሄ የደለስን ይያለ ሹፍ ሹፍ ሲያደርግ ወይኔ ፍሬ ማለ ምን ነው ያለ ድጋሚ ጫማ የተቀደደ ይገር አረ ተቃራ ያለ ባዝራ ደበታችሁ ያመሰግናለሁ። ከካቢኒ ከጓደኛ የገጠመኝ ነው። ሸውደን የለም ወይ ቦምቡ ሲፈነዳ ቶልደናሁ ቶልደ ማርገጃ እንኳን በዱላ እናናፈራን በሳንጃ የወይን ሾ ፕሮግራም ተከታታዮቻችን እንግዲህ ቀጨኔ መድኃኒዓለም አካባቢ ማርገጃ ሰፈር ነበር። አሁን ተገኝተን ከማርገጃ ልጆች ጋር በጣም ደስ የሚል ጊዜ ነው ያሳለፍነው። እኔ እውነት በጣም ነው የተዝናናሁት። እርግጠኛ ነኝ ተመልካቾቼ በደንብ እንደተዝናናችሁ ተስፋ አደርጋለሁ። እንግዲህ ይህንን አካባቢ አስተባብሮ ተስፉ ሽታዬ በጣም በዚህ አጋጣሚ ላመሰግን እፈልጋለሁ። ሄኖክ ብርሃኑ፣ ዮሐንስ ተፈራ፣ በፍቃዱ ከበደ እና ይህንን ግቢ ደግሞ እንደዚህ በጋራ ተሰባስበን እንድንጫወት ለፈቀዱልን ለማማ በረዱ ቤተሰቦች በጣም አድርጌ ማመስገን ፈልጋለሁ። የሰፈር ልጆች በጣም በጣም ከልቤ እግዚአብሔር ያክብርልኝ። ተስፋዬ፣ ኤፍሬም፣ አደፍርስ፣ ሄኖክ በጣም አድርጌ አመሰግናችኋለሁ። ሌሎችም አብራችሁን ስለነበራችሁ እግዚአብሔር ይስጥልኝ። ሌላ ጊዜ ተመልሼ እመጣለሁ። ለአሁኑ ሰላም ሁኑልኝ። እግዚአብሔር ይስጥልኝ።